ዛሬ ደግሞ ደህና አደርሽም አትለኝም እንዴ? እንዴት እንብታድሪኝ ጉዳይ አይደለም። እንደምን አደርሽ ብትለኝ ምን ችግር አለው? እሺ እንደምን አደርሽ? እግዚአብሔር ይመስገን። እኔ ባገባ ደስተኛ ትሆናለህ? ቀለ እንዲያ አጨብጭቤ ነው አመድር። እኔ ደግሞ አጨብጭበ እንደቀበርኩኝ ነው ቁጥሮሽ። ቆይ ግን ትዳር ምን ቢኖረው ነው እንደዚህ የምትጠልቅ? ሁሉ ነገር አለ ሰላም። ይሁን የተደበቀ ቁስል ልቡ ላይ ያለ ይመስለኛል። እና ታዲያ አንቺን የመሰለች ሐኪም አግኝተው አግም ለሴት ዝቅ ከፍ የሚል ልብ እንደሌለኝ በደንብ አድርገ ምንድን ነው ጡጦ ይምጣል እንዴ? አንተ የአዋሻሿ ራሱ እንደሷ መች ይመጣል? ራሷ ቢመጥ የሚያንጠባጥባል። ሽንት ቤታችሁ የት ነው? አሸናኝ እያለች ነው። አሸናት አራፋትይም እንዴ? ኧረ እኔ በትንሽ ነው ያልኩት። ከነበርሽበት ሀገር አንጻር ስታስተያዩ እንዴት ነው? ይሄ ስራ ትልቁ ሰው ነው። ሀገር ማለት ሰው አይደለ? ሰው ነው ሀገር። ተምሬ ሳድግ ሀገር እገዛልሻለሁ። ደግሞ ሀገር ይሸጣል እንዴ? ከየት ነው የምትገዛልኝ? ዜና ላይ አልሰማሽም እንዴ? ሀገር ሸጪዎች ቆንጆ ሀገር ካላችሁ እገዛልሻለሁ። ለምንድን ነው ዲያስፖራ የሚሉት? እዚህ ሀገር ከውጭ የመጣ ሰው ዲያስፖራ ነው የሚባለው። እሺ እኔማ ስድብ መስሎኝ ልጣላቸው ነበር፣ ግን በቃ እኔ አይኖቹን ባየው ቁጥር እኔ እናንተ የሰራነው የአንድ ቀን ስህተት ይረብሸኛል። ማይ አባዬዎች አንድ ቀን ይመጣል። እሺ አንተን ልጁን ለማግኘት ሲል ይመጣል። እሺ ትቻለው ማለት ነው? ማለት ነው የግድ የተፋቀረ ሰው አብሮ መኖር አለበት? እድሜ ልኬን ራሴ እንድጠላና እንድጸየፍ ነው ያደረግሽ። በጣም ጨካኝ አረመኔ ሴት ነሽ። ባልሆነ ፍቅረኛ ያልካት ባለሙሉ ስምሽ ማለት ነው? ሜሮን። ሜሮን መልኳ ያምር፣ ስሟ ያምር። ወይ ቁጭ በይ። ምንድን ነው ስጦታ ነው? እኔ ማታ የተናገርኩትን ቀድቀን አትድገሚ ብልሽ አልሰማልሽ አይደል? አምስቷ ለመምጣት ነው። ታዲያ እንደዛ ከሆነ ለምን ማታም ከኔ ጋር ወጥተሽ ጠጥተሻል? ይሻላል። እስኪ ቆይ ላስብበት። ሜሪ ላይ በተፈጠረው ነገር በጣም አዝኛለሁ። አሁን እንድታገኝልኝ ሳይሆን እንድትረዳኝ ነው። ብረዳ ደስ ይለኝ ነበር። 200,000 ብር ከፍ ወንድሜ ሎተሪ ደረሰ እንዴ? እኔ የተነሳሁበትን ምረሳ ሰው አይደለሁ። ግን መነሳቱን እርግጠኛ ነው? እሺው እንደስራች ነው። ያበሻው እንት ከእንቁላል ውጭ ሲሰራ ይቻላል? እኔ ምን ከእንቁላል ውጭ እንደሰሩ ተረግማችኋል እንዴ? ከኔ እንቁላል ሰርቶ ያበላሻል እንዴ? እውቀትና ከገንዘብ የቱ ይሻላል ስትባል እውቀት ብላል። ደደ ሁሉንም ነገር ያቀነባብራል። ምን ቆይም በድይክ ነው? ምን ያክል እንደምወደው ያውቅ። ሰው የተሰረቀ ስልክ እያሻሻጠ እንዴት ስራ ሰረ? የሰውን ባኩ ጥሯል። በልበል ልትመክረኝ ብቻ እንደ የቅድም ሰው ዘመን የሁለት ወር አማች ነው። ከሁለት ወር በኋላ ሙሽራ ስለምትሄድ አማች የሚባል ነገር የለም። አሁንም ድረስ አፈቅረዋለሁ ግን ደግሞ መቼም ላምነው አልችልም። ሁሉንም ነገር ፊት ለፊት በመጋፈጥ ደስታሽን መመለስ። እናቴ ሞታ በልጅነቴ ቤቱን ወረሰች እንጀራ እናቴ። ቆይ ግን እንጀራ እናት ምን ማለት ነው? ተዘጋጀው ደግሞ እኮ ትወደናለች። እስክትገባ ነው። ከገባችሁ በኋላ ለልጇ ፍትፍት፣ ለአንዳ ደግሞ ድርቆች ነው የምትሰጥ። እነ ሚላትን ጥራችሁ አቁርሱ እኮ ቀዘቀዘ። መገባበዝ አልበዛም? ዛሬ ሰንበት ስለሆነ ቤቱ ሞቅ ሞቅ እንዲል ብዬ። በሰንበት ግን ትምህርት ደስ አይልም። ልካ ዛሬ ሰኞ። አቦ መጣን። በቃ እነዚህ የሚያስፈልጋቸው ቁርስ ሳይሆን ቀባሪ። እሷ መፈልበት ሰው ማታስተኛ ደግሞ ከነ ፈረስሽ ሁኔተኛ ሽቁ ምን አስጨነቀ? በጸጉሬ በጸጉሬ ፈረሱ እንኳ እንዳንቺ ኮራ ብሎ አልተናገረ። ስትቀሰቅሳት እኮ ልክ ብር እንደጣለ ህፃን ልጅ እኮ ነው የምታለቅሰው። እንከባበራ። አንተ ልኮ አይደለም ያልኩ ደግሞ አንተ ህፃን ልጅ ነው ያለ ረፍ ይህ ነበር የቀረሽ። እነዚህ ልጆች ንግግራቸው ምንም እንዳልጃለ በኋላ እንዳያስለቅሱሽ። ስንት የሚያስለቅፈን ታሪክ ታቅፈናል። ሊሚዎች እኔ ኪ ልጅ ገና ሲወለድ ጀምሮ ወይ ሞሳድ ወይ ኬጂቢ ነው። ምንድን ነው የምትቀባጥረው? ይህን አንበሳ ይህን ቆንጆ እንዴት እንደምታምሩ! ሁለት አባት በአንድ ጊዜ ልታጋቢ ነው? እሱ የሚያባቱ ነው እኔ የሚያባት ነኝ። እሺ አቤት አቤት። አራረጋጊ የተከራየችው ከነሳሉ ነው እንዲ እኔ በኋላ በንፉቅቅ ቢያስሄዱ እንኳን በንፉቅቅ አይደለም ለምን በዳዳ ያስኬድ ነው። አንተ አሁንስ እንደው ባቢን እየመሰልክ እንዲህ ሰዓት ጠብቀሽ እኮ ስትሽቀረቀር የሆነ ክፍለ ከተማ አስተዳደር እኮ ነው የምትመስል። ኧረ አልመስልም። ማን ሞልቶለት የክፍለ ከተማ አስተዳዳሪ ይሆናል ብለሽ
ውሸት ሁሌ ቅርጹን የመቀየርና በስቶ የመታየት ይችላል። እውነት ለመናገር አልገባኝም። ይሄ ነገር ምንም አልጣመኝም። ማስክሬም አባቴ ልናጥቀኝ ነው? አረ ተው ግን ተው። የበላው እንኳን ትንሽ ይብረድ። ቤተሰቦቼን ያጣኋቸው በልጅነቴ ነው። እኔ መኖር የምፈልገው ኑሮ ኖሬ ነው መሞት የምፈልገው። ግን ምን ዋጋለሁ? በጣም ወዳታለሁ። አልታየከውም? ወጣት የነብር ጣት በጠዋት ነው መውጣት ትላልች አይደል? ምን አገባኝ ስላለሽ ምን አገባኝ? እየቀለድክ መሆን አለበት። ሰው በስራው ሲያፍር ነው የሚቀለደው። ለምን ያልኩ ሌባ ነኝ? አያቴ እንደ ሌባ ታማኝ የለም ትል ነበር። ያንተ አያትና የዚህ ጅጃት የማይሉት ነገር የለም እንደዚህ። ደህና ነሽ አይደለ? አንተ ራሱ ደህና ነህ? ምን ሆኜ ነበር እንዴ? በቴስታ ዘርሮ ነው። ይሄማ ክብር ነው። ለወደዱት እኮ መሞት ትልቅ ክብር ነው። ሲጀምር አክሽን ነበር እንዴ? አክሽን በይ። ፍትትናች። አረ ወንድሜ ተረጋጋ። የምን ቁና መተንፈስ ነው? ያቺ ፈነከታች። ቤተሰብ አይመታም አይሰረቅም አላልሽም? እስከሚፈነከታ ድረሳችሁ ደዳል ባለው። ይሄ ምን ሮማንስሽ? ማን እንደጻፈ ማን ዳይሬክት እንዳደረገው? ቆይ ምንድነው የምትሰራው? የማትሰራው ነገር አለ? ለምን ታዲያ ምርጫ ተወዳደረ? የኛን ሰፈር ወኮሎ የተወዳደረው ምን ነበር መልከቱ? ግን ታዲያ ለነዳፊ ለተነዳፊ የምታማክረው እሷ ነች። በፊት ነበር መልከ መልካም ባህሪዋን ማውቀው። አሁን እኔ መሞት የሚገባኝ እንጂ የሚሞትልኝ ሴት ነው? ስለ እኔ ከስሜ ውጪ ምንም አታውቅም። አይ አንተም ቀበጥካ። እማዬ አባቴ መጥፎ ሰው ነው እንዴ? አባዬን ገንዘብ ላገኘው ከአጠገቤ እንድትርቅ እንድትሄድብኝ አልፈልግም። ነገ ወደ አዲስ አበባ እንሄዳለን፣ አባትሽ ወዳለበት ሀገር። ህይወት አዲስ አበባ መጣለች። ምን ልትሆን ነው የመጣችው? አረ እንደ ወንድምነቴ እንኳን አንተን ለመጠየቅ ነው የመጣሁት። በይ እሺ ቃሌ፣ አምናለሁ። በማምንህ ልክ ነው ማግኘት የምፈልገው። ምንም ቢሆን እኔ ልጅ አይምሮ ውስጥ መጥፎ ነገር እንዲኖር አልፈልግም። ታዲያ አሁን በዛ ለከንቱ ልጅሽን ልትሰጪ ነው የመጣሽ? ቃል እኮ ገብቶልኝ። አንቺ መልካም ሰው ለካ ለሱ ሁሉም ነገር ቀላል ነበር። ምን መኖር ግድ አይሰጠውም ነበር። ቃሌ ወይ አፈቅራለሁ። እሺ እንደዚህ ማለት አምሮሽ ከልቤ ነው። እሺ ምንድን ነው የምትፈልጊው ከኔ? ለምን መጣሽ? የአንቺ መምጣት ምንም ሰላም የለውም። ሰማኛለህ፣ ልጅን ለማየት ሁለት ቀን ሰጥቻለሁ። አጎቴ ለምንድን ነው ግን አባቴ ነው የምትጠል? ያው ማይረባ ስለሆነ እኮ ነው። አባቴ ሲመጣ ምን እንደምለብስ እየመረጥኩ ነው። እና ይህች ልጅ ሰበብ አድርገሽ ከእሱ ጋር ልትመለሽን? አባዬ ምን አይነት ነው ማለት ኔን ይመስላል። አንቺ እኔም ብቻ ነው የምትመስይው አልኩሽ አይደል? በቃ አንቺ ሁሌ ድራማ አይሰለችሽም ማለት? የምር ህይወትሽን መቼ ነው የምትኖሩ? ጥያቄ የት አድረህ ነው የመጣኸው ነው። ምንም ቢሆን ደግሞ ያደረገኝን ነገር አረሳም። አሁን የሚረባውም ማይረባውም አባት ይባላል። ማናችንም ህይወት እንደምናስባት አለች። ያንተን ህይወት ነው ወይስ ሴቷን ህይወት ማለት ነው? ሁለቱም አንድ ናቸው። አይጠየፉኖ ይታያል ሚሴ ፍቅር ያልገባው ሰው ምን ያደርጋል? እንደ ቀልድ እኮ ሀገሩን ብሎ ተሄደ እንደው ወቅት አለው። አባትሽን ከእናት በበለጠ መንገድ ልገልጽልሽ ስለፈለኩ ነው። እሺ አይመጣም። ምን ትተሽ ይመጣልን ባሰብሽ ነው ወቁ ማንም ጥሎ እንችላል። ምን አለ እስኪ ላታምልጭኝ ባታሮርጭ። ስምሽ ማለት እኮ ነገሩን ወይ ደግሞ አስገድይልን እኛም እንረፍ። ይቅርታና መርዶ በጠዋት ነው የሚናገረው ሲባል ሰምቼ እኮ ነው። መጀመሪያ ልጅቱ ዲና መስሎኝ ገንዘቡ የሚጠየቅ ሞት ነው እንዴ? እስማ አንድ የመጨረሻም ታርግልኝ ነገር አለ።
ወደ ድንኳን ሲገቡ ማጨብጨቡን እንዳትረሱ ወበልበት አባዬ እንደላማንት ያባይ ወንዴራችን ይሄን ፍት ይወነ ወይኔ ሰርግ ላይ የምታደመው አለ ወከ አለ ጎሽ ባለለሽበት ሰምሽ ተረሳል ያባትየው ባህሪ እጅ ጋር በጣም አስቸጋሪ እንደሆነ አጣል እና ታዲያ ተያይዘን እንለቅ ነው የምትለው ወኔ ልጅ ሰርግ ነው ታላቅጣው ይህን ሰርግ እንዲያቆመ መኮንንን አስፈራራ ተብለ ተልከ ነው። ሰርጉን ተጠናቋል። አሁን የደረሰን ሰበር ዜና ነው። እሰይ! እሰይ! ብለታው የት ይሄዳል? የት ይሄድባቸው? ለታችሁም ጋር ያለ አይደለ? አንዱ ተከራይ ቻምጭ ሆነ ደርሻለሁ እጭ ካልማታ ዳጆቼ በሰርጌ ቀንቀን